ዛሬ እንግዲህ የሆነ አንድ 6 ነገሮችን ለእናንተ በነግራችሁ ደስ ይለኛል። እንግዲህ ባለፈው ካጀመራችሁ ጀምሩ ቪዲዮ ሁሉም ነገር ቦታ ላይ ቪዲዮ ሆኗል። ዩቲዩብ እንግዲህ ከመጣ በኋላ ብዙ ነገሮች ወደ ቪዲዮ ሆኗል። በፊት ዩቲዩብ ላይ ከዩቲዩብ በፊት ፌስቡክ ነበር። እንግዲህ ፌስቡክ ላይ፣ ትዊተር ላይ፣ ኢንስታግራም ላይ በመጻፍ ምናምን ነበር እንግዲህ የምንጠቀመው ገንዘብ የሚገኘው እንደዛ ነበር። አሁን ግን እንደዛ አይደለም ወዳጆቼ። ሁሉም ነገር ወደ ቪዲዮ ስለተቀየረ ቪዲዮ መስራት አለባችሁ ማለት ነው። እና ደግሞ ቲክቶክ ከመጣ በኋላ ጌም ቼንጀር ሆኗል ቲክቶክ ሌሎች ፕላትፎርሞችም ነቃ እንዲሉ አድርጓቸዋል። ምክንያቱም እጅግ በጣም ብዙ ሰው በአጭር ጊዜ ውስጥ በሚሊዮን በቢሊዮን የሚጠቀሙ ሰዎች ወደ ቲክቶክ ስለሄዱ ድርጅቶችም ደግሞ ድርጅታቸውን ሰው ወዳለበት ቦታ ላይ ማስተዋወቅ ስላለባቸው ሰው ደግሞ ቲክቶክ ላይ ስለሆነ ሁሉም ሰው ወደ ቲክቶክ ሲሄድ ፕላትፎርሞችም ደግሞ ብዙ ኦፖርቹኒቲዎችን እየፈጠሩ መጡ ማለት ነው። ለምሳሌ ፌስቡክ ሪል ቪዲዮ ተጀመረ። ኢንስታግራምም ሪል ብሎ ቪዲዮ ጀመረ፣ እሱም ይከፍላል። ከዛም ደግሞ ዩቲዩብ እንዳለ ዩቲዩብ ሾርትም ላይ ደግሞ ዩቲዩብም ደግሞ ሞኔታይዝ መሆኛውንም ሰዓት አስተካከለው ማለት ነው። ምክንያቱም ቲክቶክም ራሱ ቲክቶክ ክሬቲቪቲ ፕሮግራም ብሎ ሌላ ደግሞ ተጨማሪ ሰዎች ላይፍ ሳይገቡ ገንዘብ የሚያገኙበትን ነገር አመቻቸ ማለት ነው። ስለዚህ እነዚህ ሁሉ ሳይድ ኢንካም መሆን ይችላሉ። እንግዲህ እዚህ ፕሮግራም ላይ እዚህ ቻናል ላይ ስለ ሳይድ ኢንካሞች ነው በቅርብ ጊዜ በቀየርኩት ኒሽ መሰረት ስለ ተለያዩ የሳይድ ኢንካም ማግኛ ዘዴዎችን እነሱን ነው ማወራው ማለት ነው። እንግዲህ ማታውቁኝ አዜብ እባላለሁ። እንኳን ወደ ቻናሌ መጣችሁ። ስለመጣችሁ ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ሳይድ ኢንካሞችን እንዴት ቪዲዮዎችን በመስራት በቀላሉ ሳይድ ኢንካሞችን ማግኘት እንችላለን ማለት ነው። እንግዲህ የተወሰኑ የሆነ የማይረባ ቪዲዮ ዝም ብለን የ5-10 ደቂቃ ቪዲዮዎችን ዝም ብለን አውርተን ፖስት በማድረግ እንዲህ ገንዘብ ማግኘት የሚቻልበት ዘመን ላይ ደርሰናል ማለት ነው። ስለዚህ ቪዲዮ መስራት አልችልም እንዳትሉ፣ ቪዲዮ እንዴት እንደምትሰሩ እናንተ ደግሞ ፊታችሁን ነው ማሳየት የማትፈልጉ ከሆነ ፊታችሁን ሳታሳዩ ቪዲዮአችሁን የሚሰራላችሁ ስክሪፕት የሚመርጥላችሁን ታይትል ኬት እንደምታገኙ እነሱን ሁሉ የሚመልስላችሁን ጥያቄ ይዤላችሁ መጥቻለሁ ማለት ነው። ፕሊዝ ሰብስክራይብ ካላደረጋችሁ ግን ሰብስክራይብ አድርጉ። ቤተሰቡን እዚህ ላይ በጣም የሚጠቅሙና ገንዘብ የምናገኝባቸው ሳይድ ኢንካም የምናገኝባቸው ራሳችን የምንቀይርባቸውን ትምህርታዊና ጠቃሚ የሆኑ ቪዲዮዎችን እናስተላልፋለን ማለት ነው። እዚህ ላይ እንግዲህ ለመጠቀም ለማወቅ ለመቀየር የምትፈልጉ ሰዎች ብቻ ቤተሰብ ሁኑላችኋለሁ ማለት ነው። እንደምታውቁት እንግዲህ የማይረቡ ቪዲዮዎች እንኳን ዝም ብላችሁ ብትለቁ በአሁኑ ሰዓት ይታያሉ፣ እውነት ይታያሉ። ፌስቡክ ላይ ቲክቶክ ላይ ላይቭ የነበሩ ቪዲዮዎችን እንደገና ዝም ብለው ስክሪን ሪከርድ አድርገው ወስደው ፌስቡክ ላይ ራሱ እየፖስቷቸው እነሱ ራሱ እየታዩ ነው። ስለዚህ ቪዲዮ ደግሞ ብትሰሩ ደግሞ ምን ያህል ይታያል ብላችሁ መገመት አለባችሁ ማለት ነው። ስለዚህ ቪዲዮ ለመስራት ዛሬ አሁኑኑ ጀምሩ እላችኋለሁ። እንግዲህ አንድ ኒሽ መምረጥ አለባችሁ። ኒሽ ሲባል ሰምታችኋል። የመጀመሪያ እውነት ነው፣ ኒሽ ያስፈልጋል ማለት ነው። ኒሽ ማለት እንግዲህ ስለምንሰራው ነገር ለምሳሌ ካታጎሪ መምረጥ እንደዛ እንደማለት ነው። ለምሳሌ ስለ ሳይድ ኢንካም ሊሆን ይችላል፣ ስለ ፀጉር ስራ ሊሆን ይችላል፣ ስለ ጥፍር ሊሆን ይችላል፣ ስለ ቭሎግ ሊሆን ይችላል፣ ሁልጊዜም ዴሊ ቭሎግ ስለ ላይፋችን ሊሆን ይችላል፣ ስለ ምግብ ሊሆን ይችላል፣ ስለ ቆዳ አጠባበቅ ቤት ውስጥ ሊሆን ይችላል። ከሱ ለመጀመሪያው አንዱን ኒሽ እንመርጣለን ማለት ነው። እሺ ኒሻችን ከመረጥን በኋላ ታይትል እና አይዲያ ያስፈልገናል ማለት ነው። ከዛ በኋላ ደግሞ ታይትል ለማግኘት ወይም ደግሞ በዛው ላይ ስለ ኒሻችን የምንሰራው ምናልባት ዛሬ ስለፊት ቆዳ አጠባበቅ በቤታችን ሊሆን ይችላል፣ በናቹራል ሊሆን ይችላል፣ ወይንም ደግሞ በክሬሞችን በመጠቀም ሊሆን ይችላል። ስለሱ ደግሞ አይዲያ ያስፈልገናል ማለት ከኒሹ ቀጥሎ የተለያዩ አይዲያዎች ብዙ አይዲያ ስለሚኖረው ለዛሬ መስራት የፈለግነው አይዲያ ስለምንድን ነው እና ታይትሉ ማለት ነው። እሱን እንግዲህ ታይትልና አይዲያ ለማግኘት ከፈለግን ቪዲዩአች ላይ ሄደን ታይትልና አይዲያ ሳይን ካደረግን በኋላ ቪዲዮአች ላይ ሁሉ ጊዜም ዴይሊ ነው አይዲያ ይሰጠናል ማለት ነው። አይዲያችን ከመረጥን በኋላ ደግሞ ታይትልም ደግሞ ለመረጥነው ቪዲዮ ደግሞ ታይትልም ይሰጠናል ማለት ነው። በጣም አሪፍ ነው አይደለ? ከዛ ደግሞ በመቀጠል ምንድነው ስክሪፕት ነው። ስክሪፕት እንግዲህ ታይትሉና አይዲያው ከተገኘ በኋላ ስለዛ ቪዲዮ ስክሪፕት መጻፍ ያስፈልጋል ማለት ቪዲዮን ከመስራታችን ቪዲዮ
ከመስራታችን በፊት የምንሰራውን ስክሪፕት ደግሞ የሚጽፍልን ቻትጂፒቲ አለልን ቻትጂፒቲ ላይ ሄደን ስክሪፕት ጻፍልን እንለዋለን በዚህንሽ ስለዚህ አይዲያ ለዩቲዩብ ቪዲዮ ስክሪፕት ጻፍልኝ ስክሪፕት ይጽፍልናል ማለት ነው ስክሪፕት ተገኘ አይደለ ኦኬ ሌላ ምን ቪዲዮ ኤዲቲንግ ማለት ነው ቪዲዮ ደግሞ ኤዲት ለማድረግ ከፈለግን ፎቶአችንን መልካችንን ሳናሳይ ኢን ቪዲዮ ላይ ገብተን ኢን ቪዲዮ ይባላል አፑን እሱን ዳውንሎድ አድርገን ሳይን አፕ ካደረግን በኋላ ኤአይ ነው ይሄም ስክሪፕት አይዲያ ስጠኝ ይለናል እሱን እንሰጣለን ከዛ በኋላ እሱ ራሱ ፈልጎ ቪዲዮዎችን ፎቶጆችን ፍሪ ከስቶክ ቪዲዮዎች ፈልጎ መርጦ ከኛ ከሰጠነው ስክሪፕት ጋር የሚሄድ ከኒሻችን ጋር የሚገናኝ ቪዲዮ ሰብስቦ ቪዲዮ ይሰራልናል ማለት ነው አስተውሉ እኛ ሳንሰራ ማለት ራሱ ኢን ቪዲዮ ይሰራልናል ማለት ነው which is ደግሞ በጣም አሪፉ ነው አይደለ እሺ በመቀጠል ምንድነው የሚቀረን ቮይስ ኦቨር ነው ደግሞ ቮይስ ኦቨር ደግሞ ከፈለገ እዛው ላይ ኢን ቪዲዮ ላይ የሴት ድምጽ አለ የወንድ ድምጽ አለ እዛ ላይ ቮይስ ደግሞ ማስገባት እንችላለን ኤአይዎች እንዲያወሩልን ከፈለግን ማለት ኤአይዎች ማንፈልግ ከሆነ ራሳችን መንፈልግ ከሆነ ስክሪፕታችንን ራሳችንን እያነበብንም ሊሆን ይችላል ናገርን ማውቀናቸውም ሊሆን ኤግዛምፕል የሚባል አለ እሱ ላይ ደን ቮይስ ኦቨር እናስገባለታለን እሱ ደግሞ ቮይሳችንን በጣም ጥርት አድርጎ ቆንጆ ኳሊቲ ቮይስ ይሰጠናል ማለት ነው ቮይስ ኦቨር ተገኘ ማለት ነው ቮይስ ኦቨር ያው ያታቃላችሁ የራሳችን ድምጽ ነው ቆንጆ አድርጎልን ሪዛምብል ይሰራልን በቀጠል ደግሞ ሚውዚክ ደግሞ ከፈለገን ሳውንድ ሮ ላይ ሄደን ጉግል ላይ ያለልን እሱንም ሳውንድ ሮ ላይ ቆንጆ ሳውንድ ቆንጆ ሚውዚክ ባክግራውንድ ሚውዚክ ማስገባት እንችላለን ማለት ነው ያው ሳውንድ ስናስገባ ባክግራውንድ ሳውንዶች ስናስገባ ድምጻቸው ከኛ ድምጽ ጋር ባይበልጥ ትንሽ ቀነስ ያሉ ቢሆኑ ተመራጭ ነው ማለት ነው በመጨረሻ ቪዲዮአችን እያለቀ ነው ምን ቀረ ነው እንግዲህ ተምብኔል እንግዲህ ዴል የሚል አፓለ እሱ ላይ ገብተን እዛ ላይ ጉግል ላይ ያለልን እሱንም ሁሉንም ስሙን ከታች አስቀምጠላችኋል እዛ ላይ ሄዳችሁ ቆንጆ ተምብኔል መስራት ትችላላችሁ ማለት ነው ከቪዲዮአችሁ ጋር የሚመሳሰል ማለት ነው ከፈለግን ደግሞ ካንቫም ላይ ሄደን ተምብኔል መስራት እንችላለን ማለት ነው ፒክስል ላይ ሄደን የተለያዩ ተምብኔሎች መስራት እንችላለን ማለት ነው ለቪዲዮአችን ተስማሚ ሆነ ማለት ነው ስለዚህ እኛ ፊታችንን ሳናሳይ የትም ሳንሄድ በ15 ደቂቃ ውስጥ በ20 ደቂቃ ውስጥ ባልሞላ ጊዜ ውስጥ በጣም ቆንጆ የተሟላለት ሁሉንም ያሟላ ቆንጆ ቪዲዮ በእነዚህ ብቻ በመጠቀም ቆንጆ ቪዲዮ መስራት እንችላለን ለቲክታክ ለዩቲዩብ ለፌስቡክ ፔጅ ለኢንስታግራም ሪል ማንኛውም ለኢንስታግራም እንግዲህ ሞቲቬሽናል የሆኑ አባባሎችን መርጠን በዚህ በኢን ቪዲዮ ላይ መስራት እንችላለን ማለት ሁሉንም መርጦ ራሱ ይሰራልናል ማለት ስለዚህ እነዚህ እያደጉ በሄዱ ቁጥር ሁሉ ጊዜም ኮንስታንትሊ በየጊዜው ምን ፖስት ከሆነ ምንድነው የሚሆኑት ወደ ገንዘብ ነው የሚቀየሩት ገንዘብ ያመጡልናል ማለት ገንዘብ ካመጡልን ታዲያ ሌላ ተጨማሪ ዋና ስራችን እየሰራ እነዚህ ሳይድ ኢንካም ሆኑ ማለት ነው ስለዚህ በ20 ደቂቃ 15 ደቂቃ ባልሞላ ጊዜ ውስጥ ሳይድ ኢንካም ማግኘት ይቻላል ማለት ነው የዛሬው ሳይድ ኢንካም ያተኮረው እንግዲህ ቪዲዮዎችን በመስራት ሳይድ ኢንካም እንዴት እናገኛለን የሚል ነው ይሄንን ይመስላል የዛሬው ቪዲዮ ከወደዳችሁት ላይክ አድርጉት ሌላ ሰው ይጠቅማል ብላችሁ ካስባችሁ ደግሞ ሼር ማድረጋችሁን አትርሱ አብራችሁን ደግሞ እዚህ ቪዲዮ ቻናል ላይ እጅግ በጣም ጠቃሚ የሆኑ ሐሳቦችን ይዘን እንመጣለን ማለት ነው አብረን እንደግ አብረን እንቀር ኮሜንት ጻፉልኝ እናንተ በመታወቋቸው የተለያዩ ነገሮች አሉ ሐሳብ እንቀር አብረን እንደግላችኋለሁ መልካም ጊዜ መልካም ገቢ የመለውጫ ዘመን ይሁንላችሁ ሰላሙን ባይ ባይ